ኢንስትልን ተመልካቾቻችን ለብርሃን ቴሌቪዥን ሰብሎንግል አስፋኔን ከአዲስ አበባ ዛሬም ማዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን ላይክ ሼር እና ሰብስክራይብ በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አለ። በውቀታዊና ሀገራዊ ሁኔታን በተመለከተ ከመንግስት ኮሙኒኬሽን ቢሮ የተሰጠ መግለጫ። ካለፈው ሳምንት ጀምሮ አሸባሪው ህዋት ቡድን አለኝ የሚለውን ኃይል በማሰባሰብ በአፋርና በአማራ ክልል ባሉት ግንባሮች መጠነ ሰፊ ጥቃት መሰንዘሩ ይታወቃል። በዚህ ጥቃት በርካታ ንጹሃን ዜጎችን ገድሏል፣ ንብረት ዘርፏል፣ የአንድ ቤተሰብ አባላት ጋስ አርከፍክፎ አቃጥሏል። በእነዚህ አካባቢዎች ሁሉም ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲገቱ ተደርጓል። የተፈናቀሉ ወገኖች እርዳታ እንዳይደርሳቸው ተደርጓል። የሐሰት ፕሮፓጋንዳም እንደ ዋነኛ መሳሪያ በመጠቀም ላይ ይገኛል። ጀግናው የመከላከያ ሰራዊታችን የአማራ አፋር ልዩ ኃይልና ሚሊሻዎች በመንጋ የመጣውን ጠላት ከአካባቢው ህዝብ ጋር በመሆን በሚያኮራ መልኩ እየመከቱ ይገኛሉ። በተለይም ዘራፊ ቡድን በውጫሌ፣ ተውለደሬ፣ ወረባቦ፣ ደላንታ፣ ጭፍራ ግንባሮች ጦርነት የከፈተ ቢሆንም የጸጥታ ኃይሉና የህብረተሰቡ የጋራ ጥምር ኃይል ይህንን ወራሪ ኃይል ሰርጎ ገቦችን በጀግንነት እየመከተ ይገኛል። በሌሎች ግንባሮች ሽንፈት እያስተናገደ የሚገኘው የጁንታ ቡድን ያለውን ኃይል ሁሉ አስተባስቦ ወደ ወሎ አምጥቷል። ይህን ደግሞ የመጨረሻ ጥረቱ ነው። ዓላማውም ህዝቡን ማስጨረስና ማሸበር እንጂ ማሸነፍ አይደለም። ይህንን የሽብር ቡድን የጥፋት እንቅስቃሴ ለመመከት የደቡብ ወሎና የአፋር ህዝብ በተለይም ወጣቶች እያደረጉ ያሉት አኩሪ ተጋድሎ እጅግ የሚደነቅ ነው ብሏል። በምግብ እጦት የሰው ህይወት ያለፈ ነው። በጦርነት ቀጠና ባሉት የአማራ ክልል አካባቢዎች በከፋ ችግር ላይ ያሉ ወገኖች እንዲረዱ ዓለም አቀፍ ረጅ ድርጅቶች ቢጠየቁም አፋጣኝ ምላሽ አልሰጡም። በዚህ ሳምንት ብቻ በዋግህምራ ብሔረሰብ አስተዳደር በዝቋላና በጋዝቢላን ወረዳዎች በረሃብና መድኃኒት እጥረት 11 ሰዎች ህይወታቸው አልፏል። የብሔረሰብ አስተዳደር የአደጋ መከላከልና የምግብ ዋስትና ጽህፈት ቤት መምሪያ ኃላፊ አቶ መልካሙ ደስታ ዛሬ ለጀርመን ሬዲዮ በሰጡት ቃል በጋዝጊብላ ወረዳን ጨምሮ በሌሎችም ወረዳዎች ሙሉ በሙሉ እንቅስቃሴ የሚባል ነገር መቆሙን ገልጸዋል። በየትኛውም አቅጣጫ ምግብ የሚገባበት ሁኔታ እንደሌለም አስረድተዋል። በዚህ ምክንያት ስር የሰደደ ህመም ያለባቸው እንዲሁም በምግብ እጦት በርካታ ሰዎች እየተጎዱ ነው ብሏል። አቶ መልካሙ በዚህ ሳምንት በጋዝቢላን ወረዳ 10፣ በዝቋላና በአጠቃላይ 11 ሰዎች በምግብ እጦት እንዲሁም በጤናና ሌሎች አገልግሎት ባለማግኘት እንደሞቱ ተናግረዋል። የዋግህምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ በበኩላቸው የዕለት እርዳታ ለማድረስ ስምምነት ያደረጉና ቃል የገቡ የዓለም አቀፍ ድርጅቶች ቃላቸውን መጠበቅ ባለመቻላቸው በጥቂት ቀናት ውስጥ በብሔረሰብ አስተዳደሩ ከፍተኛ ሰብአዊ ቀውስ ሊፈጠር እንደሚችል ለሬዲዮ ጣቢያ በሰጡት ቃል አስቀምጠዋል። አርቲስት መሰረት መብራቴ ለልብ ህሙማን ህጻናት መርጃ ማዕከል ያሰባሰበችውን 6 ሚሊዮን ብር አስረከበች። አርቲስት መሰረት መብራቴ በአሜሪካን ሀገር በነበራት ቆይታ ያሰባሰበችውን 6 ሚሊዮን ብር ለልብ ህሙማን ህጻናት መርጃ ማዕከል በዛሬው ዕለት አስረክባለች። ገንዘቡ የልብ ህሙማን ላለባቸው 60 ህጻናት ህክምና የሚውል እንደሆነም ተገልጿል። አርቲስቷ ላለፉት 6 ዓመታት በማዕከሉ የአምባሳደርነት እያገለገለች ያለች ሲሆን ህክምናን ለማግኘት ወረፋ እየጠበቁ የሚገኙ ህጻናትን ለመታደግ የተለያዩ የገቢ ማሰባሰብ ስራዎች እየሰራች ትገኛለች። በ1981 ዓ.ም የተመሰረተው የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ላለፉት 32 ዓመታት ከ9500 በላይ ህጻናት ህክምና እንዲያገኙ ማድረጉን መረጃው ያሳያል። ሐይቅ ከተማ በጠላት እጅ እንደወደቀች ተደርጎ ሲናፈስ የነበረው መረጃ ሐሰት ነው ተባለ። ሐይቅ ከተማ አሁንም በሀገር መከላከያ ሰራዊት፣ በፌዴራል ፖሊስ፣ በአማራ ልዩ ኃይልና ሚሊሻ ቁጥጥር ስር ስትሆን የዞኑ የተሁለደሬ ወረዳ የሐይቅ ከተማ አስተዳደር አመራሮች ከጸጥታ ኃይሉ ጋር ተቀናጅተው አመራር በመስጠት ላይ ይገኛሉ ሲል አሚኮ ዘግቧል። የተነገል በውጫሌ፣ በተወለደሬ፣ በወረባቦ እና ደላንታ ግንባሮች ጦርነት የከፈተ ቢሆንም ህዝቡ ከጸጥታ ኃይሉ ጋር በመቀናጀት ሰርጎ ለመግባት እየሞከረ ያለውን ወራሪ ኃይል ወደ ቀሪ አካባቢዎች እንዳይገባ በአንድነት በመዝመት መመከት እንዲሁም አካባቢውን ከጸጉረ ልውጥ በመጠበቅ ኃላፊነቱን እንዲወጣ የደቡብ ወሎ ዞን ብልጽግና ጽህፈት ቤት ጥሪ አቅርቧል። የምዕራባውያንን ጫና ኢትዮጵያ ውስጥ ያለውን እውነታ ካለማወቅ ሳይሆን ሆን ተብሎ የተደረገ ስለመሆኑ የውጭ ጉዳይ ሚኒስትር አስታወቀ። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ እንዳስታወቁት በሰሜን ኢትዮጵያ እየተደረገ ባለው ጦርነት ምዕራባውያን በኢትዮጵያ መንግስት ላይ ጫና እያደረጉ ያሉት ከዲፕሎማሲ ድክመትና እውነታውን ካለማረዳት የመነጨ ሳይሆን ጥቅማቸው ስለተነካባቸው ነው ብለዋል።
በተለይ ጽንፍያዙ የምዕራባውያን መገናኛ ብዙሃን አሸባሪ ህወሓት ኢሰብአዊ ጥቃቶችን ሲያደርስ ዝምታ መምረጣቸውን፣ በተቃራኒው ቡድኑ ተመተው ሲል አግዝፈው ማራገባቸው ያልተገባ ድርጊት መሆኑ ተነግሯቸዋል ብሏል። አምባሳደር ዲና በሰብአዊ ድጋፍ ሰበብ አገር ውስጥ ገብተው ለሽብር ቡድኑ መሳሪያና የመገናኛ ዘዴዎችን ሲያስተላልፉ ተገኝተው ከሀገር የተባረሩ ሰዎችም ማሳያ ናቸው ብለዋል። ቃል አቀባዩ በዛሬው ዕለት በሰጡት ሳምንታዊ ጋዜጣዊ መግለጫ ስለ ግብፅና ሱዳን የጋራ ወታደራዊ ስምምነት እንዲሁም ባለፈው ሳምንት ስለተደረገው 39ኛው የአፍሪካ ህብረት የሚኒስትሮች ስብሰባና ሌሎች ጉዳዮች አንስተዋል። የ2063 የአፍሪካ አጀንዳ ከግጭት ነፃ የሆነች አህጉር መፍጠር እንዲሁም ሁሉም የህብረቱ አባል ሀገራት ያለምንም ቪዛ እንዲንቀሳቀሱ በሚለው ጭብጥ ላይ ሚኒስትሮች መምከራቸው ተገልጿል። በሌላ በኩል በጅቡቲ የሚገኙ ኢንቨስተሮች ከኢትዮጵያ ጋር በቁም እንስሳት ግብይት በመስራት ውይይት ማድረጋቸው ተነግሯል። በጅቡቲ በቁም እንስሳት ሀብት ልማት ላይ የተሰማሩ አፍሪካውያን ባለሀብቶች ወደ አዲስ አበባ መጥተው ከባለድርሻ አካላት ጋር መስራታቸውን አምባሳደር ዲና ተናግረዋል። ይህም አገሪቱ ወደ ውጭ የምትልከውን የቁም እንስሳት ገበያ ለማሳደግ ያስችላል ተብሏል። አስክንደር ነጋ በደረሰበት ድብደባ ምክንያት ችሎት አለመቅረቡ ተገለጸ። በእነ አስክንደር ነጋ ላይ ምስክሮችን ማሰማት የጀመረው የልደታ ከፍተኛ ፍርድ ቤት የጸረ ሽብር ህገ መንግስት ጉዳዮች የወንጀል ችሎት ከትላንት የቀጠለ ቀጠሮ ለዛሬ ሰጥቶ የነበረ ሲሆን በጠዋት ውሎ አንደኛው ተከሳሽ ስንታየው ቸኮል ባቀረበው ሪፖርት መሰረት አስክንደር ነጋ በትላንትናው ዕለት ምሽት እስር ቤት ውስጥ በደረሰበት ድብደባ ምክንያት ችሎት ላይ መገኘት አለመቻሉን ጠቅሷል። ሪፖርቱ እንደተሰማ የእነ አስክንደርን ችሎት ለመከታተል የመጡት ታዳሚዎች ተቃውሞ በማሰማት ችሎቱን አቋርጠው መውጣታቸውንና ችሎቱ መቋረጡንም የባልደራስ ፓርቲ ህዝብ ግንኙነት ኃላፊ በቃሉ አጥናፉ ለአዲስ ዘይቤ አረጋግጠዋል። አያይዘውም አስክንደር ላይ የደረሰውን ድብደባ መንስኤና ተጠያቂ አካላትን ጉዳይ ለማጣራት ጠበቃዎቹ ወደ እስር ቤት መሄዳቸውን የገለጹ ሲሆን ችሎቱን አቋርጠው የወጡት ታዳሚዎች በፖሊስ ተይዘው ወደ አምስተኛ ፖሊስ ጣቢያ መወሰዳቸውም ተናግረዋል። ተመልካቾቻችን ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ ስክሪኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለህዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮች ሁሉ ወደ እኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥንና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል፣ ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት፣ ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተ ማብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ህዝብ ድምፅ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደ እኛ ቤተሰብ ለመሆን ላይክ፣ ሼር እና ሰብስክራይብ በማድረግ ሀሳባችሁ እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑም እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።